فكر من مسلش فكر من مسلش من اسي مسلشال كلهم سوا فكر سيل من اسي سماشال فكر لا سو لجوج سيون اف مفجاقال كمريت تنستو فكر مالس يتشال لانشس فكر مالت من تركم ستوشال واندو كسيتو اغار لافتا تغناين تو بيو تاقات امي بدنگت تو اوكو مچم سوا سوو هم بلو كارغو اندي مشال هلو بدنگت ياغنيو نزيهم تندوش بونو يالا سبوت كنم كنن ولو سيال فوزو كزيات فكر بالوت منغد هيوتن سيغفوت نگر كن هول كزي دستاي دلم هيوت اندالا متادل مدرگين كبنات ترو اندالا تولو مطفقو نمالات ያኔ ባጋጣሚ የጀመረው ፍቅር የትደርሳል ያሉት ሀብሎ ሲጀመር ቀስ በቀስ የሚፈርስ በቀን የሚሸረሸር ያ አይደለም ፍቹ ትርጉሙ የፍቅር ያንዱ ወገን ፍቅር በድንገት ሲቀንስ ሌላኛው ወገን ፊቱን ሲከሰክስ ፍቅር ማለፍ ሲችል ሲገባው መታገስ በተቃራኒ ግን ያን ሰው በመክሰስ ፍቅር ሲንገዳገር ሲከጅል ለመፍረስ መቻው ቅና ፍቅር መክሰስን መካሰስ ስለዚህ ይሄ ነው ፍቅር እኮ ማለት ብለው እንዳወሩ ሰዎች በዚህ አይነት እንዳይመስልሽ ፍቅር ፍጹም ነው ስህተት ሰው ሲወደን ብቻ በመልሱ ያን መውደድ ደስታን አብሮ አክብሮ ባዘን ጊዜ መካድ ጊዜ አይቶ መሸሽ መቀያየር መንገድ መታገስ ተስኖት ፍቅር ሲንገዳገድ ሰውን በሰውነቱ ተረስቶ ሰው መውደድ ለሀብትና ንብረት ለቁሳቁስ ማበድ ያ አይደለም ፍቅር ትርጉሙ በጭራሽ ፍቅር ምን ማለት ነው ከሆነም ጥያቄሽ ፍቅር ምን መሰለሽ እስኪ ነው ልንገርሽ ሰውን ፈጥሮ ሳለ ክርስቶስ በአምሳሉ ላፍታ ሲናገር ይሁን ሲል በቃሉ የበላይ አድርጎት የፍጥረታት ሁሉ ሰው ግን በተሰጠው በታደለው ስልጣን ማመስገን ተስኖት ሰይጣንን በመስማት የተሻለ ሲመኝ ለአመጽ በር ሲከፍት ሞት መጣ በሚድር ወደ ሲኦል ገባ ተባሮ ከገነት ክርስቶስ ግን መጣ ያሰጠን ምህረት ከሲኦል ሊያድነን ተወልዶ በበረት ከመሞት ሊያድነን ክርስቶስ ሲመጣ በበረት ተወልዶ የኃጢአተኛውን የሰው ስጋ ለብሶ ከክብር ተዋርዶ ሁሉ የሚቻለው ሁሉም ማድረግ ሲችል እዛ ሆኖ ፈርዶ ታዲያ ይሄን አምላክ ሁሉን የፈጠረን ቃል ብቻ ተናግሮ ሰማይና ምድርን እንደ ሰው ሲወለድ ለኛ ሊሞትልን በበጉ መወለድ መደሰት ሲገባን የኛን ሞት የሞተን አምላክን ማመስገን በተቃራኒው ግን በክፋት ተሞልተን ያጎረሰንን ሰው እጁንም ከነከስ እሱ በፈጠራት ምድር ላይ የኖር ለግሩ እንኳን መቆሚያ ስፍራንም ከልክለን መስቀል ላይ ካቆም ነው እግሮቹን ቸንክረን አፈር አድወድ ብሎ ነፍስንም የሰጠን በራሱ አምሳያ ሰውን የፈጠረን እንደ ሰው ቁጥር ነው ከቅብር አቃለን መስቀል ላይ ቸንክረን ገለንም ከቀበር ታዲያ ከዚህ በላይ ሰውነት ማጣትን ከዚህ በላይ ሞትስ ከየት ሊመጣልን ታዲያ ከዚህ ተራ ፍቅር ከማይገባው ፍቅርን ከሚሰብከው ባፍጫው እስትንፋስ ለፈጠረው እንኳን ከማይመለሰው ስለ ፍቅር ላውራ ፍቅርንም ልንገርሽ በማለት ሲጀምር ፍቅር ምን መሰለሽ የፍቅርን ትርጉም የፍቅርን ፍቺ ግዜሽንም ሰጠሽ አስገርሞኝ ነበር ይነግረኛል ብለሽ ጆሮሽን መስጠትሽ ነገር ግን የኔ ውድ አሁንም ከሆነ ያለው በሐሳብሽ ፍቅር ምን ማለት ነው ከሆነም ጥያቄሽ እኔም ከአዳም ዘር የተለየ ምላሽ ፍቅር ምን መሰለሽ ብዬ የምነግርሽ ያልኖሩትን ማውራት ድፍረትን ቢመስልሽ ፍቅርን ለመስማት ጆሮሽን ከሰጠሽ በገባይ መጠን ግን እስቲ ነው ልንገርሽ ፍቅር ምን መሰለሽ ፍቅር አይጻፍም ባፍ እንደሚባለው ቀላልም አይደለም ፍቅር እኮ ማለት ማፍቀርም አይደለም በመፈቀር ውስጥም ትርጓሜው የለም በቃ ፍቅር ማለት ለሷ መስዋዕትነት እሱ የሚሰዋበት ለሱ ታማኝነት እንደ ሻማ ክርም እሷ የምትቀልጥበት የብዙሃኑ መልስ ከዚህ ሐሳብ አያልፍም አለፈ ቢባልም አጥረውና ረዝሞ ቃላቱ ቢለዩም
የሐሳቡ ጥልቀት ዞሮ ተመልሶ ከዚህ መልስ አይዘልም። ፍቅርን ስተርካፊ ሲኮላተ ፈክተሽ ተመልክተሽ ያልኖርኩትን ነገር ፍቅር እንዳልገባኝ ካፌ ተረርተሽ እኔ ይመስለኛል ፍቅር ግን ምንድን ነው አሁንም ጥያቄሽ። ፍቅር ብዬ ያልኩት የኔ መልስ ባይገባሽ ፍቅር ግን ምንድን ነው ብሎ የሚያስጠይቅሽ ፍቅር ምን መሰለሽ? ባለፈው ህይወትሽ እንዳይሆኑ ሆነሽ እጅጉን ተጎርተሽ ሁለተኛ ፍቅር ልቤን ድንጋይ ያርገው ብለሽ በረዘግተሽ በብቸኝነትሽ በተቀመጥሽበት ይሻለኛል ብለሽ ማገገምሽን አይቶ ባለሽበት ቦታ ድንገት የሚነድፍሽ ከልብሽ ሳትመክሪ ድንገት በአጋጣሚ ከእግሩ ስር የሚጥልሽ ሁለተኛ ይዞሽ የዚህን ፍጹምነት ከፍ አድርጎ ስሎልሽ ይህ የመጨረሻሽ የዘላለምሽ ነው ብሎ የሚነግርሽ ነገር ግን በድንገት ሁሉ ቀልድ ሆኖ እሱ የነገረሽ መያዘሽን ደግሞ ለሶስተኛሽ ለቆ የሚዘባበትብሽ በቃ እንደ ህፃን ልጅ 4-5 ብሎ ቁጥር የሚያስቆጥርሽ በዚህ ሁሉ ጊዜ ተመሳሳይ ታሪክ ደጋግሞ የሚነግርሽ የማይጨበጥ ነው ፍቅር እኮ ማለት ደጋግሞ የሚርብሽ በቃ አሁንም ፍቅር ከሆነም ጥያቄሽ ፍቅር ምን መሰለሽ? በቃ ፍቅር ማለት ሁሌም ጥያቄ ነው ሊገልጹት ማይችሉት ቃላት አፋውተው ቋሚ መልስ የሌለው ረቂቅ ሀሳብ ነው። ይሄውልሽ ፍቅር ፍቅር ምን መሰለሽ ብሎ አፌ ሲመስል ተራ የቁም ቅዠት ከንቱ ፍልስፍና ያልሽው ይመስለኛል ነገሩ በእኔ አፍ ፍቅር መተረኩ እውነት ነው ያሰኛል አንቺ ሆነሽ እንጂ እንደ ድፍረቴማ ይለኔ ያንሰኛል። ፍቅር ግን ምንድነው ብለሽ ጠይቀሻል አሁንም ጥያቄሽ እሱ ይመስለኛል ፍቅር ምን መሰለሽ? አለመጠበቅ ነው ሰውን በመውደድ ውስጥ የላን ሰው ምላሽ ሰው ጠላኝ ተብሎ መወደድን ሽቶ ሰው ጥሎ አለመሸሽ በቃ ከዚህ በላይ ፍቅር ምን ልበልሽ? መቼ ያልቃል ነውና ፍቅር ትርኬልሽ ሰው ማለት ሲጀምር ፍቅር ምን መሰለሽ? እኔ ይመስለኛል ቀኑም ነክቶ የሚመሽ ማወቅ ግን ከፈለግሽ አሁንም ከጠየቅሽ ፍቅር ግን ምንድን ነው ከሆነም ጥያቄሽ የኔን ፍቅር ላንቺ እስኪ እኔው ልንገርሽ ፍቅሬ ምን መሰለሽ? አንቺን ካወቅኩበት የጊዜ አጋጣሚ ያን ጊዜ ጀምሮ የኔነቴን ረስቶ ከአንቺ ሆኗል ልቤ ውሎና አዳሩ። አንዳንዴ ሳስበው እኛን እዚህ መድረስ ራሴን ትዝብት ውስጥ እስከ ጥለው ድረስ አንዴ እንኳን በአካል መልኳን ላላየኋት በፍቅር ቀርቤ ከንፈሯን ላልሳምኳት ያላንዳች ጥርጥር ልቤን የሰጠኋት በፍቅሯ ወድቄ ተሸነፍኩላት ከሁሉ አስበልጬ ልቤ ላይ ያነገስኳት ምን አይነት ባህሪ ምን አይነት ስብና እሱ ሰጥቷት ይሆን እያልኩ አስብና ራሴን ስጠይቅ ደግሞ እንደገና አፍቃሪው ልቤ ግን ሁሉን ያስረሳና ያሳብደኝ ነበር ይወድሻልና። ነገር ግን የኔ ውድ ብልሽ ከዚህ በላይ አሁን በላንበት በዚህኛ ዘመን ላይ ውሸት በሆነበት ሁሉም ከላይ ከላይ በሆኑበት ዘመን አፈኞች የበላይ ካፍ የሚወጡ ቃላት ከንቱ በሆኑበት ፍቅሬን ብተርከው ላንቺ ለማስረዳት ማለትሽ አይቀርም እውነት መሳይ ተረት ለእኔም ማዋረድ ነው ይህን ካፌ ማውጣት ላንቺ ያለኝን ፍቅር ዋጋውን ማሳጣት። አንቺም ይህን አውቀሽ ዝምታዬን ተረድተሽ ፍቅር ሚኖር እንጂ ሰውን ጥሎ ማይሸሽ ካፉስ የሚወጣ ቃል እንዳለውን ተረድተሽ ልቤን አውቀሽልኝ ሁሌ እንደሚያፈቅርሽ ፍቅር ግን ምንድን ነው አትበይኝ ባክሽ እኔም እንዳልልሽ ፍቅር ምን መሰለሽ?